وخف نيران الهموم يا إلهي. بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه أجمعين ومن تبعهم بإحسان إلى يوم الدين. أيها الأخوة والأخوات، كبراتنا كبراني تكبراتنا يتودداتشو يا أفريكا تي في بروغرام تكاتاوش يلا تشوبات. السلام عليكم ورحمة الله وبركاته. الحمد لله رب العالمين إنه زاريم داقم تقنين تنال كشيخات شنقار شيخ سعيد أحمد مصطفى يا رمضان فتوى بروغرام كتاسر جت إنه جمرال إن شاء الله ننتم برمضان صوم زوريا يلا تشون تياكيوش وسين تياكيوش بمدول بكتاسر جت إن شاء الله ملسون مساتوبتي هنا الشيخ هاتشن بمجمع الشيخ سعيد إنكم عندنا متلاقوا حياكم. عندنا قيادتنا الحمد لله رب العالمين، صلى الله وسلم على آله وصحبه الطيبين أجمعين. أنا بمجمع عندي نتكلم مدو عندي حديث وجن تكسر لنا. نعم. بمجمع وراء ما ورد حديث نبي عليه الصلاة والسلام من صام رمضان إيمانا واحتسابا غفر له ما تقدم من ذنبه. برمضان ورواج مهون عملوبات فزاي ميكنيون أجر تسفى درقوية ميصوم سو يهلف وانجلوه اللي مار لترسلو كيامون بماسملكة ييزو من قام رمضان إيمانا واحتسابا غفر له ما تقدم من ذنبه. رمضان لليت يتشالون يهلقوا وبعبادة بسكرية لا يقوي سو ያን ነገር ሱና መሆኑን አምኖበትና አጅሩን ተስፋ አድርጎ ከሆነ ያለፈ ወንጀል ይማርለታል ይላል። ስለዚህ ሸይኻይን ቡኻሪና ሙስሊም የዘገቡት ሐዲስ ነውና ያን ወርቃማ ግዚያችንን በአግባቡ እንድንጠቀም ለሊቱንም ቀኑንም ነው የሚያስገነዝበን ማለት ነው። طيب جزاكم الله خيرا. እንግዲህ ባለፈው ፕሮግራማችን ላይ ስለ ጾምኛ ሰው የሚጠብቃቸው ሥርዓቶች አላህ ዘንድ በጣም የተወደዱ የነብዩ ሰለላሁ ዐለይሂ ወሰለም ሱናዎች እንዳሉ በተወሰነ መልኩ ጠቅሰን ነበር። እስቲ ሌሎች ከጾምኛ ማለት እንግዲህ ያለፈው ጠቅሰናል። በተጨማሪ ኢፍጣር ታጅሉ ኢፍጣር ፍጥርን ማስቸኮል የሚለው በጣም ትልቅ ሱና ነው። ሰዎች በተለያየ ምክንያት ምናልባት እየተጠራጠሩ ገና ይሆናል ትንሽ ቆዩ ምናምን ማለት አይገባም። በቆየን ቁጥር እንዳውም ያው ኢባዳው ይጨመር ነው ይመስላችኋል። መخالፋ ነው እና አንድ ሰው ቀኑ ማለቁ ከተረጋገጠ በማንኛውም ወሲላ ወዲያውኑ ማፍጠር ነው የሚመረጠው ማለት ነው። እና لا تزال امتي في خير ما عجلوا الفطره ማቶች በخير ላይ ከመሆነ አይወገዱም ፍጥርን ስታስቸኮሉ ድረስ ብለዋልና ይሄንን ሱና ይሄ አማረግ ይኖርብናል ማለት ነው። በተገኘው አጋጣሚ አንድ ጉንጮሃን ቢሆን አንድ ተመር ቢሆንም ቀመስ ታደረግ ያው ሱናው ይገኝልናል ማለት ነው። በዚህ መልኩ ፍጥሩን ባይሆን መግባቱን እንደወቅቱ መድረሱን ማረጋገጥ አለብን። ደግሞ መቸኮል አለብን ብለን ሳይደርስ እንዳንበላ መጠንቀቅ ያስፈልጋል ማለት ነው። ሌላው ዱዓ በፍጥር ጊዜ አንድ ሰው በሚፍጥር ጊዜ ያላህ ግብዣ ነው። ሰው ለአላህ ብሎ ቀን ተርቦና ተጠምቶ ይውላል። በሚያፈጥር ጊዜ ደስታ ይሰማዋል፣ እርካታ ያገኛል። በዛ ሰዓት እንግዲህ በጦሙም በፍጥሩም ኢባዳ ነው። ፍጥሩንም በሱናው መሰረት ካደረገ ጦሙንም በአግባቡ ካጠናቀቀ ወደ አላህ ተቃርቧል። ስለዚህ በዛ ሰዓት اللهم لك صمت وعلى رزقك افطرت فاغفر لما قدمت وما اخرت የመሳሰሉ ዱዓ ወይም ረበና አቲና ፍዱንያ ሐሰና ወፊል አኺራቲ ሐሰና ተቀለል ብለው ሁሉ ነገር ያካተቱ ዱዓዎችን መጠቀም በጣም አስፈላጊ ነው ማለት ነው። ለምን ለሷኢም ዲያወቱ ላ ተረድ የሚል ሐዲስ መጥቷል። ጾመኛ የሆነ ሰው በትክክል አላህ ብሎ እስከጾመ ድረስ በፍጥሩ ሰዓት የተቀባይነት ያለው መድሙን የሆነ ዱዓ አለው ተብሏልና ደግሞ ያችን ነገር ቁም ነገር ላይ ማይረባ ለፈስስ ነገር ላይ ሳናውል አኺራችንም ዱንያችንም ያካተተ እንደውም ለኡመቶች ሁሉ አላህ ፈረጃ እንዳመጣ ለሁም ለجميع المسلمين والمسلمات اللهم فرج الامه ብለን ዱዓ ማድረግ መርሳት የለብንም ማለት ነው። طيب احسن الله اليكم جزاكم الله خيرا. ان شاء الله እንቀጥላለን። ብዙ ሱናዎች እንዳሉ ነው። ብዙ ሙስተሐብ የሆኑ ጾመኛ ሰው ሊከተላቸው የሚገቡ ሥርዓቶች አሉ። ان شاء الله አንድ ስልክ መስመር ላይ አለ። እሱን ተቀበለን እንቀጥላለን። نعم الو الو نعم السلام عليكم ورحمه الله. وعليكم السلام ورحمه الله وبركاته. ايوه ابو سلمان تفضل. تياك يالين. ايوه. برمضان سيجا رمضان حيد دايما تاكل مدانك لما تتكم. يعني مدانيت بيتكم. ሆይድ ነው የሆነ ወን እንዳይመጣቸው መዳን ይቀጠሙ ማለት ነው ለረመዳን ዳፍል ዳፍል طيب ماشي ሌላ ጥያቄ እንዲሁም ዑምራ ቢያደም እንደዛ ማለት ነው ዑምራ ሲሄድ እዛው ላይ ደም እንዳይመጣብኝ ብላ መዳን ይቀጠሙ ايوه ايوه طيب جزاكم الله خير والسلام عليكم ورحمه الله وبركاته وعليكم السلام ورحمه الله وبركاته ابو سلمان بارك الله فيك ጥሩ ወንድማችን ሰልማን ጥሩ ጥያቄ ነው ያቀረበው ሴቶች በረመዳን ወር ያው የተለመደው ደም መጥቶ እንዳያደናቅፋቸው በመደዳው ለመጦም ሲሉ ደም የሚያዘገይ እንክብል ይወስዳሉ ይሄ እንዴት ይታያል ነው ማለት ደሙ በተግባር እስካልወጣ ድረስ ያው ጧሃራ ናቸው ማለት ነው አይሆን ይሄን መድኃኒት መውሰዳቸው በጤንነታቸው ላይ ተጽዕኖ ያደርጋል አያደርግም የሚለውን ባለሙያ ማማከር አለባቸው እንጂ ዛሂር ያው ደሙን እስተተቆጣጣረውና እስካልመጣ ድረስ ጧሃራ ከሆኑ መጾም ይችላሉ ምንም ችግር የለው ከሸርዓ አኳያ ማለት ነው ዑምራም ሲሄዱ እንደዚሁ ያው ዑምራን በማከል እንዲያደናቅፈ ይብለው ያደርጉ የሚከለክላቸው ነገር የለም አነባ ማንኛውም መልኩ ደሙ ካልወጣ እስካልወጣ ድረስ ጧሃራ ናቸውና የሚሰሩት ሁሉ ኢባዳት እክል ነው ማለት ነው ايوه طيب احسن الله اليكم جزاكم الله خيرا في اتصال اخر نعم في اتصال اخر طيب طيب مسلك مسمر لا لا እሱን እንቀበላለን ኢንሻአላህ ከዛ እንቀጥላለን نعم تفضل الو الو نعم سعاده تفضلي الو السلام عليكم وعليكم السلام ورحمه الله وبركاته اني منى محمد كطائف ايش منى تفضلي ايش يعني ጉዳይ ትንሽ ከረመዳን ወጣ ይላል ግን ሁሌ የከነከለኝ ስለሚኖር ዛሬ ለመጠየቅ እድሉን ስላገኘው በጣም ደስተኛ ነኝ طيب ان شاء الله አጠራር እሺ እኔ ነፍሰ ጡር ነበርኩኝ ስራ ላይ ሆኜ አጋጣሚ ጥርሴን አመመኝ ጥርሴን አሞኝ ለአራት ቀን እንቅልፍ የለኝም እና እንደዚህ አጋጤ ሁሉ እስከሚያጥ እና ሆስፒታል ሄጄ ሁሌ ሙራጃ አማረግበት ስለጥንሱ ጥርሴ አሞኛልና መድኃኒት ይሰጠኝ ስለው ነፍሰ ጡር ስለሆንሽ መድኃኒት መውሰድ አትችይም አለኝ እኔ እሺ ብዬ ተመለስኩኝ ወደ ቤት እንደገና ነፍሰ ልሸይ ነው የሆነብኝና ከዛ ሄድኩኝ ተመልሼ ሲሄድ በቃ ጥርሴ መነቀል አለበት አልቻልኩም አልኩትኝ ከቁጥጥር ውጪ ነው ያረገኝ ዓለም ሱልየትክ ሲለኝ እሺ ይሁን አልኩት ከተነቀልኩኝ በኋላ ከተነቀየ ከአስር ቀን በኋላ ጥንሱ ሞተ ሆዴ ውስጥ 6 ወር ምናምን ይሆነዋል እና የዚህ ሁክሙ ምንድነው ለምን ዶክተሩ አትንቀይ ያለኝ ነው እኔ በቃ ስላልቻልኩ ነው የነቀልኩት طيب እና አንድ ልጅ አለችኝ አይዋ ልጄ ሐቂቃ አላረኩላትም እና አሁን ተግሪበን 17 አመት ሆኗታል እና አሁን ማድረግ እችላለሁ ወይ طيب እሺ እሺ ሙና እሺ እና መሰግናለሁ ጀዛከላሁ ኸይር شكرا አፍዋን እሺ ምናኑ የመጀመሪያው ምትለው ጥርሴን በጣም ነው ምትለው ያው እርጉዝ ነበረች ዶክተሩ አይሆንም መንቀል የለብሽም ባሁኑ ሰዓት የተባለች በዛን ሰዓት በኔው ሐላፊነት ብላ አስነቀለች ከዛ ጽንሷ እንትናለ የመራቱን ስለ ተስኖ እንደሚያረግ ነገራት ማለት ነው አዎ መጀመሪያ ሰው አስተንቀቋታል እኔ አላደርገውም ነገር ግን በአንቺ ሐላፊነት ላደርገው ይችላል ብሎ አስተንቀቋታል ነገር ግን እሷ ይሁን ብላ ተቀበላ ከዛ በኋላ ሌላ ጣጣ መጣ ማለት ነው ይሄ ነገር አዎ እንግዲህ ተርሰማ በጣም ከባድ ነው ያሰክራል ይሄን ያህል እንግዲህ በቀጥታ ጽንሱ ላይ ጉዳት እንደሚያደርስ በግልጽ ከነገራት በትታገስ እና አማራጭ ብትፈልግ የተሻለ ነበር ያው ካልቻለች ምናልባት እንግዲህ የታመመሰው ምን አገናኛው ጽንስና ጥርስ ሌላ ይችላል ማለት ነው እርግጠኛ እንግዲህ ልጅ እንደሚጠፋ በታቆኖ አታረጋው ነበር ስለዚህ ሰበብ ነው ሱባለሙያው ነግሯታል እሷ እንግዲህ ብዙ ከመማ አቋያ አሁን ፎይታ ማግኘቷን ስለፈለገች ነውና ያአላህ ይቀደረው እንግዲህ አይቀርም ራሷን ማዳን ያው ተማለት የመብቷ ነው ግን ልጅ ላይ ምናልባት ያ ነገር ሊሆንም ላይሆንም የሚችል ነገር ነው። አዎ ግንኙነት ላይኖረው ይችላል። አጋጣሚ እንግዲህ እነሱ ተጀርባ ቢኖራቸውም አም ላይሆን ይችላል። አንዳንዱ ላይ ሊጎዳው አንዳንዱ ላይ ጎዳው ይችላል። ማህተሚል ነው። ስለዚህ እሷ ያው ለጊዜው ያላት እንግዲህ ዲል መቆጣጠር ራሷን እንት ማለት ስላልቻለች ማዝርናት ነው። ምናልባት ማደንዘዣ ሲወጋ ይሆናል ወይ ተጽኖ ሊፈጥር ይችላል። አዎ ሊሆን ይችላል። እንግዲህ ለማንኛውም አልፏል ተውባ ነው። استغفر تعذرك لله من الملة. طيب ان شاء الله اسلك مسمر لله سنقبل الله. نعم تفضل. السلام عليكم. وعليكم السلام ورحمه الله قاسم تفضل. انكون درسات رمضان انكون ابو عبد الحسن ጥያቄ ነበረኝ ባለቤቴ ማለት ነው። ايوه እርጉዝ ያለች ጀምራ የሆነ ፈሳሽ የሚወጣ ፈሳሽ አለ ነጭ ፈሳሽ እና ነጭ ፈሳሽ የሚወጣት አለና አሁን ከወለደች እንግዲህ ወደ 2 አመት ከ3 ወር ሆኗታል። ይሄ ነገር አላቆመም አሁንም በተደጋጋሚ ይፈሳታልና ሶላት ስትሰግድ ፈጅርም ስትሰግድ ዙሁርም ስትሰግድ በየሶላቱ ውዱእ ታደርጋለች። አይዋ አሁን ግን ተራዊህ በምትሰግድበት ሰዓት አጋጣሚ መሃል ላይ ይሄ ነገር ቢከሰት ነጭ ፈሳሽ ነው ዝም ብሎ ንጹህ የሆነ ማለት ነው። ምናልባት ተራዊህ ላይ ቢከሰት ወይም ረዝም ጉዞ ይሄድ ነገር ቢከሰት አጋጣሚ ተራዊህ ላይ ቢከሰትባት ይሄ ነገር ምንድነው ማድረግ ያለባት? መሃል ላይ ቢከሰት ማድረግ ያለባት ነገር ፈልጌ ነው ከእናንተ ማለት ነው። طيب እሺ قاسم እሺ جزاك الله خير ان شاء الله መልሱን ተከታተል። طيب ያው قاسم አዎ የመጀመሪያው ሙና ቀደም የጠየቀችው ጥያቄ ነበር ታይዞ ሌላ ሴት ልጅ አለችኝ አቂቃ ላወጣውላትም 17 አመቷ ነው የምትለው ከረላም በጊዜው አቅም ሳይኖራት ቀርቶ ከሆነ ያላወጣቸው ምንም የለባትም። አሁን ደግሞ አለኝና ላረግ ይችላልው ካለች ብታረግም ችግር የለውም። ያው ሹክር ነው አቀርብ ለላህ ስለሆነ ቢቆይም አሁንም ለማድረግ ከፈለገች ማድረግ ትችላለች። በወቅቱ ግን የለላት ከሆነ ምንም አያስጠይቃትም ችግር የለውም ማለት ነው። طيب ወንድማችን አሁን ቃሲም ደግሞ የጠየቀው ጥያቄ ባለቤቴ እርጉዝ ናት ነገር ግን የሆነ ነጭ ፈሳሽ ይወጣታል ሶላት ጾም ላይ እንዴት ነው? ያው እርጉዝ በመሰረቱ ያው የወር አበባ ይመጣበትም አንዳንድ እንኳን ኺላፍ ቢኖርም ስለዚህ ደምም አይደለም ደሞ ነጭ ፈሳሽ ነው እያለ ነው። ደም እስካልሆነና ያለ ጊዜው እርጉዝ ላይ የሚመጣ ነገር እስቲሃዷ ነው እንደ በሽታ ደም ነው የሚቆጠረው ያው ነጅስ ነው። ሱባም ወጣግዜ ማጽዳት እዛ መቆጣጠሪያም ነሐፋዛ እየተጠቀመው ኢባዳዋን መቀጠል ትችላለች። ልክ እንዳለው በየወቅቱ አዲስ ውዶ ያደረገ መስጊድ አለበት ናላዊ መስጊድ ከሄደች በመስጊድ ላይ እንዳይንጠባጠብ ጥንቃቄ ማድረግ አለባት። ለራሷ ግን ምንም ችግር የለም ይወጣም ሶላቱ ላይ ያለ ይወጣም አያፈርስም ማዙርናትና ማለት ነው ለሰለሰል በሉ ነው የሚቆጠረው። طيب احسن الله اليكم وجزاكم الله خيرا قدم ያዝናቸው የጾመኛ ስርዓቶችን በተመለከተ አዎ እንግዲህ የጾመኛ አዳቦችና ሙስተሐባቶች ብዙ ናቸው። ከነዛ ሌላው ሰደቃ ነው አቅም ላለው ሰው እንግዲህ ሸህሩል ኸይር ወልቢር ነውና ረመዳን ሰዎች እንደኛ ጾመው ውለው ማፍጠር ያለላቸው ሰው ሊኖሩ ይችላሉ በአካባቢ ማለት ነው። ስለዚህ እነዛን ሰዎች ማስፈጠር ትልቅ አጅር ያገኛል። አንድ ጾመኛን ያስፈጠረ ሰው ያይጦመኛውን አጅር ያህል ያገኛል ነው የተባለው። ምን غير ያንቁሶ ምን አጅር شيء እሱ ምን ዳሳይቀነስ አላህ በቀጥታ አንተ 3 ሰው 4 ሰው ተስፈጠርክ ቁጥር የዛ ሁሉ የጦሙን አጅር የሚያህል ነው ላንተ የሚመጣው ማለት ነው። ስለዚህ ይሄም ትልቅ እንግዲህ መይዳን ነውና አቅም ላላቸው ሰዎች በዚህ ላይ ያው የማስፈጠር ሚና ቢጫወቱ በጣም ጠቃሚ ነው ማለት ነው። ሌላው ቂራአተል ቁርአን ማብዛት ይኖርብናል። በረመዳን ወር በጣም ተወዳጅ ከሚባሉ ስራዎች ቁርአን ረመዳን ያው ተዛምዶ አላቸው። ወትሮም ሸር ረመዳን الذي انزل فيه القران እንዳለው አላህ መወረድ የጀመረው በረመዳን ነው ሸሩል ቁርአን ነው። እንደገና ነብዩም በየአመቱ ጅብሪል እየመጣ ቁርአን ያቀራቸው ነበር አንድ ختማ መጨረሻው አመት ላይ 2 ختማ እንደውም አስጨርሰዋል ማለት ነው። ስለዚህ ተዛም በላይ ወቅት ያለው ሰው ቁርአን ማቅራት ማብዛት በማንኛውም ጊዜ ቁርአን እያንዳንዱ حرف በአንዲት ፊደል 10 ሐሰናት ነው። አሊፍ ላም ሚም ብሎ ዝም ቢል እንኳን አንድ ሰው 3 ፊደሎችን አነበበ ማለት ነው 30 አለው ማለት ነው። ስለዚህ ይሄን ያህል አጅር የሚገኝበትን ነገር ተተን በሆነ ባልሆነ ጊዜ ማባከን የለብንም። ቁርአን በማቅራት ላይ በጣም ማትኮር እንዳለብን አስፈላጊ ነው ማለት ነው። طيب احسن الله اليكم وجزاكم الله خيرا ان شاء الله ሌሎቹንም ሱናዎች በጣም ተወዳጅ የሆኑትን ነገሮች እንቀጥላለን። سلك مسمر لا له. نعم طيب ان شاء الله سلك سكيمة عدرس. نعم نعم الو ايوه ايوه نعم السلام عليكم. وعليكم السلام ورحمة الله. سمع اللبن قد اياك نبري. طيب تفضل. اياك هون جماعة مسجدنا الفتوى من نارو. ايوه ليلة مسجد أذان في الدرج إنها سنة أولي ديكان ديكا إكارات تلو جماعة إنها ليلة مسجد أذان سنتنا لنفسر نمنا ليلة توجه دمو إيه مسجد أذان كاترك إنه تفترى لكي نكرا كرا لين إنه سايان نمو. أيوة ليلة مسجد أتاكبات شو يالو نو ويس روكنا وليلة بطان أتاكبات شو يالو مسجد أذان تدركوا إنها مسجد مهزين أولي ديكان ديكا إكارات نمنا إنها دموع ليلة مسجد هذا تدركوا ما خطر عبدالله من كراكرة اللي سيارنا. أيوة طيب بفطر نو؟ بفطر لا نو مغرب. إيش طيب إيش جزاك الله خير. إيه بمسارته يا أذان للصلاة نو يتمدبوا غير من قالون كن يا مغرب أذان يا فطر وقت صلاة هنا سويت أو إن توقيت متكامية أدرجوا تنجي أذان شرط أيدلهم. نا وقت صحاي مطلقون بمانኛውም መንገድ ካወቅን አዛን የለበትም አገር አለ ጭራሹን አይደል እንዴ? ወይም ደግሞ መንገደኛ ሆነ በረሃ ላይ ምንም አዛን ላትሰማ ትችላለህ፣ ግን ፀሐይ ስትጠልቅ ታያታለህ ባይነ ማለት ነው። ወይም ደግሞ በሰዓት ታውቀዋለህ ክላንደሩ ምን ያህል ደቂቃ ምን ያህል ሰዓት ላይ እንደሚወጣና እንደምትገባ ማለት ነው። ያ ከተረጋገጠ አዛን መስማት አለ መስማት እንደ ሸርጥ አይደለም ለጾም ለማፍጠር አዛን ለሶላት ወቅት ማሳወቂያ እንጂ ቀንም እኮ አዛን አለ። ዙሁርም ላይ አዛን ይላል አንበላም፣ አስሩም ላይ አዛን ይላል አንበላም። የመግሪቡ ግን እግር መንገዱን ስለገጠመ ለመግሪብ አዛን ሲደረግ መግሪብ አዛን መደረሰ ማለት ያው ማፍጠሪያው ደረሰ ማለት ነው በሚል ሂሳብ እንጂ ሸርዑ ራሱ አዛንን ማፍጠሪያ አድርጎ አይደለም የመደበው ማለት ነው። ከሱ ጋር ተዛምዶ የለውም። ልክ እንደተባለው ታዲያ የእናንተ መስጂድ ሆነ የሌላ መስጂድ ታማኝ የሆነ ሰው በአዛን ማለቱ ከታወቀ ማፍጠር ይቻላል፣ ችግር የለውም። ግደኛ መስጂድ ካላለ ምናልባት እንቅልፍ ወስዶት ሊሆን ይችላል። አንዳንድ ጊዜ ያረፍዳል፣ ጭራሹንም የሚቀርብ ሙአዚን አለ። ስለዚህ ወቅቱ መድረሱን በማንኛውም መንገድ ካረጋገጣችሁ ማፍጠር ትችላላችሁ። በጎረቤት አዛንም ይሁን በሌላም በተለያዩ የሚለው ሙአዚኑ ራሱ ሁለት ደቂቃ ይቀራል ሰብር አድርጎ እሱ ቀድሞ ነው ያዘነው ብሎ አዛን አላወጣ ብሎ ማለት ነው። ሙአዚኑ ነው የሚቆደቁዳቸው። እንግዲህ ሙአዚኑ ይሄ ሁለት ደቂቃ የራሱን ሂሳብ እንት ማለት የለበትም። ረስሚ ነው ለበተለይ እዛ ሀገር በቀጥታ መልቁራ ተቆይም ነው ሀገሪቱ ላይ የተዘረጋው። የመልቁራ ተቆይም ክላንደሩ ነው አንድ መስጂድ የብቻ አንድ መስጂድ የብቻ አይልም። አንድ ሀገር ናቸው፣ አንድ አካባቢ ናቸው። መንጥቃው ሲለያይ ለምሳሌ የመካና የዘል ሊለያይ ይችላል፣ የተወሰነ ይቀዳደማል። የመዲና ሊለያይ ይችላል። ግን አንድ ከተማ ላይ ቆይ የሚባል ነገር የለም። አንድ ሰፈር ላይ ሪያድ ውስጥ አንድ ቦታ ላይ ከደረሰ ሁሉም ቦታ ደርሷል ማለት ነው። ስለዚህ አንዳንድ ሰው ሸክ የሚያበዛ ሰው አለ። ዝም ብሎ ጥርጣሬ እንትን ይልና ጥንቃቄ ያደረኩ የመሰለው በቃ ሰው ቆዩ ቆዩ ማለት አግባብ አይደለም። ምክንያቱም ያኛው ሙስሊም ነው፣ እንደሱ ለዲኑ ያስባል። ሳይደርስ እንዴት አድርጎ ሰውን ያስፈጥራል? ያው በካላንደሩ መሰረት መሙላቱን ካወቃችሁ የእናንተ መስጂድ አዛን ማለት አለማለት ሸርጥ አይደለም ነው ዋናው ነገር። አይዋ جزاكم الله خيرا ان شاء الله. في اتصال اخر طيب كذاك قاسم. طيب قاسم السلام عليكم. وعليكم السلام ورحمه الله وبركاته. هلا يا شيخ معليش. طيب طيب تفضل. ጥያቄ ምን ነበር መሰላችሁ? መጀመሪያ ባለቤቴ ማለት ነው 2 አመት ከ3 ወር ሆኗታል ከወለደች ማለት ነው ከወለደች። አዎ طيب ግን እርጉዝ እያለች ነው የተሳሹ የጀመረው እርጉዝ እያለች ነው ገና ማለት ነው። እስካሁን ድረስ አለ ወልዳ መጣም ወደዚህ 2 አመት ከ3 ወር እስካሁን ድረስ አለ የተሳሹ ማለት ነው። አይዋ طيب አሁን ይሄን ሁሉ እንግዲህ 2 አመት ከምናምን ዙር እየሰገደች አሱር እየሰገደች ውዱ እያደረገች ነው ይሄን ነገር የምታደርገው ማለት ነው። እሺ ጥሩ ጥሩ እሺ አሁን ግን ተራዊህ ላይ ምናልባት በምትቆምበት ጊዜ ይሄ ነገር ቢከሰት ማድረግ ያለባትን ነገር ነው እኔ ለእናንተ የጠየቁት እንጂ አሁን እርጉዝ አይደለች። طرو قدم እንደዛ ነበር አሲም እኛኮ መልሰነው አልተረዳህንም እንጂ ያው ስንት አመት ይሆነው ምን ይሆነው አንድ ሴት የማይቋረጥ ደም ካለባት በሚለው ነው የመለስነው ተከከለ የማይቋረጥ ደም ታለባት ማይቋረጥ ከሆነ ሙስተሃዷት ይባላል የበሽታ ደም አለባት ነው በእርጉዝነትም ይጀምራት ዛሬም ደሞ ለጣም ሆና ይቀጥል ዝሮ ዝሮ ማይቋረጥ ደም ያለባት ሴት ማዕዙርናትና መቆጣጠሪያ ያደረገች በየወቅቱ ውዱእ ያደረገች ተስገድ የሚለው አጠቃላይ ነው የጀመረችው ስንት አመት ነው ምናምን የሚያመጣው ነገር የለም ተከክል ታርጉዝነቱ በርጉዝና የጀመረችው ወይም ደግሞ በርጉዝ ባልሆነች ጊዜ የሚለው የሚያመጣው ነገር ስለሌለ የማይቋረጥ ደም ያለባት እድሜ ልኳን ሊሆን ይችላል ማለት ነው ያ ደም እስካለ ድረስ አይከለከለም መደበኛ ደም አይደለምና ነው ለሐይድ ለመለየት ከፈለገች ግን በሐይድ ጊዜ መልኩ የተለየ ሆኖ ሊመጣ ይችላል ወይም ወቅቱ ደግሞ የተወሰነ ክፍተት ሊኖር ይችላል የሐይድ ነው ብላ የምታምንበት ሰዓት ላይ ከሆነ ያን ሐይድ ተቆጥረውና እንትላለች በሌላ ጊዜ ግን የማይቋረጥ ከሆነ ያነጩ ምን ጊዜም ቋሚ ነው ያለም እንደሌለ ነው እንደ ሰለሰል በውል ማለት ሽንት ማጥ ያለበት ሰው ለምሳሌ ሽንቱ የማይቋረጥ ለሰው አለ እንተባጣውበታል ሽንቱ ወንድም ይሆናል ሴትም ሊሆን ይችላል ማለት ነው ያ ሽንቱ የማይቋረጥ ለሰው ሁሉ ጊዜ ያው የታጠበ መስገድ ይችላል ሁሉ ጊዜም ያው መጦም ይችላል እንደሚባለው ውዶ እንደማይፈርስበት ማለት ነው ይሄም እንደዚህ ደም ያለባት ደምም አይደለም ነጭ ነው ይያልከ ነው ይሄ የበሽታ ፈሳሽ ስለሆነ ምንም ተጽዕኖ ያረግም ከዛ መካከል ግን ለሐይዱ የተወሰነ ጊዜ ተዝስ ከዚ ሐይድ ነው የሚል ምልክት የምታውቅበት ካላት በዛ ደረጃ ልታቋርጥ ይችላልሽ ማለት ነው አለበለዚያ ሐይዱም ጭራሽ የለም ነጭ ብቻ ነው ከተባለ ሁሉ ጊዜ ነጭ ደም የሚባል ነገር ሐይድ ሊሆን አይችልም መጀመሪያው ነው ተዛኩላሁ ኸይራን ቃሲም ግልጽ ነው አይደል ሽኩራን ተመልሶልኛል አፍዋን እሺ ተመልሶልኛል ሽኩራን ያው ተራዊ ላይ ከሆነች ግን ያው የቀየረች አፋዛ የቀየረች ወይ ምንስን ተጠቅማ አንተ ማለት ነው እንደዛው ያ ጾመኞቹን ስርዓቱን በተመለከተ ቀደም ስለ ኢፍጣር ነበር እንግዲህ ያው ጾመኞች በረመዳን ጊዜ የሚሰሯቸው በርካታ ስራዎች አሉ እና በዛ አጋጣሚ ጾም የእንቅልፍ ጊዜ አይደለም ሰዎች ሁሉ ጊዜ እንቅልፍ ነው የሚያበዙት ጃዛ ይወስዳሉ ምን ይላሉ ቃኑን በሙሉ ተኝተው ውለው ለሊቱን ደሞ በልተው አሁንም ወደ ምኝታና ወደ ውካታ ወደ ጫዋታ ነው የሚከደው ይሄ አይደለም ረመዳን ረመዳን በጣም ምርጥና ወርቃማ ጊዜ ስለሆነ ብዙ ልንሰራና ልናመርትበት የሚገባ ፍርሷ መሆኑን አውቀን በተቻለው ሁሉ ኢባዳ መሳተፍ አለብን ማለት ነው طيب جزاكم الله خيرا ان شاء الله አንዴ ረፍት ወጥተን ተመልሰን መጣለን እንከተራለን ክብራትና ክብራን ተከብራችሁና የተወደዳችሁ ፕሮግራማችን ታዳሚዎች ኢንሻአላህ ትንሽ ረፍት ወጥተን ተመልሰን መጣለን ሳትርቁ ተጠብቁን ፋሲል ወንዋሲል تطفني عن الهموم يا إلهي أودة تطفني عن الهموم يا إلهي ክብራትና ክብራን ተመልካቾቻችን በውቀት ላይ የተሰኘው ፕሮግራማችን የረመዳን የፈትዋ ፕሮግራማችን ተከታታዮች በያላችሁበት አሁንም አሰላሙ አለይኩም ወራህመቱላሂ ወበረካቱ ተመልሰን መጥተናል ኢንሻአላህ ከሼኻችን ጋር ሼኽ ሰዒድ አህመድ ሙስጠፋ ጋር ያለውን ፕሮግራም እንቀጥል ይሆናል ቀደም ሼኽና ያው የጾመኞችን ስርዓትን በተመለከተ በተለይ ደግሞ ኢፍጣር ላይ የሚያስፈልገውን እንዲሁ ደግሞ አሁን ደግሞ ቀደም ሲል የነኩት ነጥብ ጾመኛ የሆነ ሰው ጊዜውን በአግባቡ መጠቀም እንዳለበትና በተለያዩ አይነት ነገሮች በእንቅልፍ ወይ ደግሞ በሌሎች ጫዋታዎች ጊዜውን መግደል እንደሌለበት አንስተው ነበር طيب تفضلوا አሁን እንግዲህ ያው በረመዳንም ሆነ በማንኛውም ጊዜ ሙስሊም ያው በኢባዳ መትጋት ይጠበቅበታል ረመዳን ደግሞ የተለየ ክብርና ደረጃው ጥፍ ድርብ ስለሆነ በሱ ላይ ደግሞ የበለጠ ልንተጋ ይገባል ነው ዋናው ነገር እና በረመዳን ከሚሰሩት ዋናው አበይት ስራ ሌላው ያው ሶላት ሌሊት ነው ሶላት ሌሊት ተራዊህም ልትለው ትችላለህ ተሐጁድም ልትለው ትችላለህ ተኢሻ አስተፈጅር ድረስ ባለው ሰዓት የምንሰግደው ሶላት ማንኛውም ሶላት ሌሊት በሚለው ይጠቃለላል በዛ ሶላት ላይ መትጋት ያስፈልጋል ማለት ነው አንደኛ ያው ብቻውን መስገድ የማይችል ከሆነ መሻገል የሚበዛበት ከሆነ መስጂድ ሄዶ በጀማዓ መሳተፉ ያነቃቀዋል ይሄ ጥሩ ነው ብቻውን ደግሞ እኔ ምንም ችግር የለኝ የተወሰነ ሰዓቴን አክብሬ መስገድ ይችላል ለወይን ካለ حتى بيتو مسجد ይችላል ወንዱም ማለት ነው እንደ ፈርድ ሶላት አይደለም አፍጠሩ ሶላት الرجل في بيته الا المكتوبه ብለዋልና ማለት ነው ግድ የመስጂድ ብቻ ወዚፋ አድርገን ማየት የለብንም ማለት ነው ሴቶችም እንደዛው ምርጫ አላቸው ሄደው መስጂድ መስገድ ከቻሉ ይችላሉ ችግር የለም لا تمنعوا اماء الله مساجد الله ብለዋል ቤታቸው መስገዱ ደግሞ የተመረጠ ነው ማለት ነው ግን ዋናው ነገር መስገዱ ነው በጀማዓ መስገዱ በተናጠል መስገዱ ሶላት الليل لنابዛ ይገባል በተቻለ መጠን ማለት ነው የሌሊት ሶላት ሁሉ ጊዜ አፍዶሉ ሶላት الليل ተፈርድ ሶላት ቀጥሎ የሚመረጠው ሶላት الليل ነው ምክንያቱም አንደኛ ሰው እንቅልፉን ረፍቱን ሰውቶ ነው ሁለተኛ ደግሞ ተሪያ የራቀ ነው የሚሆነው ማለት ነው حتى በተሰብ እንኳን ይተኛል አይህም ይዛግዜ ኢኽላስ የተሞላበት ነው የሚሆነው አደባባይ ሄዶ በመስጂድ ግን ያው ሌሎች ሰዎች እንዲያውት ዝም ብሎ ለሪያ የሚሰራ ሊኖር ይችላል ሶላት الليል ግን ብዙም ቻል ጥቂትም ቻል በተቻለው መጠን ለማር ሊኖረን ይገባል ዝም ብሎ በዘፈቀር ሳይሆን ይኔ ቢያንስ በለሊት ይሄን ያለ ሰግዳል የሚል ራሳችንን አሳምነን በየቀኑ ያችን ነገር አክብረን ብንሰግድ የበለጠ አትራፊ ልንሆን እንችላለን ማለት ነው በተለይ በአሽራ الأواخر ላይ ደግሞ የበለጠ ወደፊት ይመጣል መትጋት ይኖርብናል جزاكم الله خيرا طبعا ይሄ ረመዳን እንግዲህ መድረሳ ነው መለማመጃ ነው ረመዳን ላይ ራሱን ካለማመድ አንድ ሰው ሌላ ጊዜ መቀጠል ይችላል جزاكم الله خيرا በጣም ጥሩ ነጥብ ነው ኢንሻአላህ ስልክ መስመር ላይ አለ እሱን እንቀበላለን نعم علي اكمل وعليكم السلام ورحمه الله وبركاته ما شاء الله تبارك الله برنامجك በጣም ደስ ይላል ያው ምንም ያወቀው ብዙ ነገር ነው ያወቀው ما شاء الله تبارك الله جزاك الله خير ማለት ነው ያቄ ነበርኝ ገላውካ ተወዱ ያፈርሳል ወይ ነው አንድ ያቄ ጾመኛ ሆኖ የሚታጠብ طيب ቀጥል እሺ ሌላስ ወልክ ደግሞ ባያት ያለው ዑምራ ማድረግ ይቻላል ወይ ነው ማን ዑምራ ማድረግ ይቻላል ባያት ያለው ዑምራ ማድረግ ይቻላል ወይ ባያት ያለው ወኪል ሆኖ ማለት ነው ወኪል ሆኖ ايوه طيب እሺ ሌላ ጥያቄ አለ አይደል አዎ ሁለት ሶስት ደግሞ ከዚህ በፊት ከባለቤቴ አስር ያለው ማለት እኔን ከነከው በኋላ ነበር ይሄን ነገር ብዙም ከተነበረኝም እሷ ከኔ ትንሽ ትሻላለች ማለትም ለስልሳ ሰው ሰደቃ ምናምን ነገር ትክክለኝ ያው ለስልሳ ሰው አላበላውም ሰደቃ አላጣውም እስቲ ግልጽ አድርገው አሊ ጥያቄን ግልጽ አድርገው ግንኙነት አደረግሃል በቀን ማለት ነው አዎ በቀን ያው ብዙ እውቀት አልነበረኝም ብዙ እውቀት ማለት ጥቂት ነበር ብዙ እውቀት ስትል ሰደቃ ወጣው ሰደቃ ምን ያክል ነው ወጣው 60 ብር ነው 60 ሪያል 60 ሪያል ايوه ايوه طيب አንተ አላወቅከውም ጾም እንደሚያበላሽ አላወቅኩትም ነበር ያው ያኔ ጾም እንደሚያበላሽ አታውቅም እሷ እንደሚያበላሽ አውቃለሁ ايوه እሷ ናት እንዲያበረታታችሁ እሷ እንደዚህ ለከለታው ሰደቃ ወጣው ምናምን ትክክለኛ ነው لا الشيخ ميلوت እሷነች ያበረታታችህ ነው ሚሉት መጀመሪያ ለማድረግ እድፋፋች እሷ ነው ጥሩ ጥሩ እሺ طيب እሺ علي ان شاء الله መልሱን ተከታተል عفوا የመጀመሪያው ጥያቄ ጾመኛ የሆነ ሰው ገላ መታጠብ እንዴት ነው ጥሩ የመጀመሪያው ጥያቄ ቀላል ነው ጾመኛ የሆነ ሰው ገላ መታጠብ ምንም የሚጎዳው ነገር የለም ይችላል ምንም ችግር የለም حتى አጥም ጠንቶበት እንኳን ሰውነቱን ለማቀዝቀዝ ብሎ እንኳን ቢታጠብ አይጎዳውም እስካልጠጣ ወደ ውስጥ እስካልገባ ድረስ ከላይ የሚፈስውሃ ምንም ችግር የለውም ማለት ነው طيب የዑምራ ጉዳይሳ ወኪል ዑምራማ በህይወት ያለ ሰው ለምሳሌ አባት እናት ካለ ባይሆን ማሳወቅ አለብን አንተ ላረግልህ ነው ላንቺ ላረግልሽ ፈልጊያለሁ ብለን እናሳውቅና እሺ ይላሉ ወኪል ሆንክ ማለት ነው ሳነግራቸው ከሆነ ግን ኢባዳ ስለሆነ አንድ ሰው ለሌላ ሰው ኢባዳ ያረጋም ወከለና ስለለለህ ያው ላንተ ነው የሚሆነው ማለት ነው ስለዚህ በህይወት ካሉ ፍቃዳቸውን መቀበል አለበት መጀመሪያ ማለት እንደምሰራላቸው አሳውቀ ያለፈ ከሆነ ግን ሊፈቅድ ስለማይችል ላለፈ ሰው ቀጥታ ዝም ብሎ ማድረግ ይችላል በተሰብ የሆነ ሰው ማለት ነው አይዋ طيب جزاكم الله خيرا ሌላው ሶስተኛው ጥያቄ ጠየቀው ስለ ግንኙነት በተመለከተ ነው والله ሶስተኛው በጣም አሳዛኝ ነው እንግዲህ ሙስሊም የሆነ ሰው ይሄን ነገር አላውቅም ነበር እንደቀላል አይሆን ነበር ብዙ እውቀት የለኝም ብዙ ሳይሆን ትንሽም የለው ይሄን ማያቀሰው እና አውቀት እንዴት ነው እንግዲህ ለዱንያችን ብዙ እንለፋለን ለማወቅ እንዴ መሰረታዊ የሆኑ ነገሮችን ስለ ሶላት አላውቅም ስለ ጾም አላውቅም ብሎ መናገር እኮ ለሙስሊም ልጅ በጣም አሳፋሪ ነገር ነው ምክንያቱም ማወቅ ስላልፈለግን ነው ያላወቅ ነው እንጂ በእንፈልግ ኖሮ እናቅ ነበር በመሰረቱ ደግሞ እንደሚያፈርስ አውቃለሁ ይያላ ነው እንደማያፈርስ ካወቅ እንዴት ለምን እንደ አይነት ነገር ትዳፈራላችሁ እንግዲህ ሰይጣን በታሰረበት ጊዜ ራሳቸው ሰይጣን ለማን ተሞክራላችሁ ማለት ነው ሰይጣን ነው በሌላ ጊዜ የሚማከከበት ፈርዶበት ሰይጣን ዳርጎኝ ይላል በረመዳን ሰይጣን ይታሰራል ተብሏል ስለዚህ የሰይጣንን ስራኛ ራሳቸው ተወካይ ሆነን እየሰራን ነው ማለት ነውና አግባብ አይደለም በጣም ከባድ ስህተት ነው የተሳሳታችሁት እንደገና ደግሞ ተሳሳታችሁ በኋላ መጠየቅ ሲገባችሁ ራሳችሁ ለራሳችሁ ፈትዋም እየሰጣችሁ ነው 60 ምስኪን ነው ሌላ ችግር ነው 60 ሪያል ሰጣሁኛል ሪያል ሳይሆን መጀመሪያ ባሪያ በነበረበት ጊዜ አንድ ባሪያ ነፃ ማውጣት አለበት አንተም ለራስህ እሷም ለራሷ ሁለት ባሪያ ነፃ ማውጣት ነበረባችሁ ማለት ነው እሱ ካልተቻለ ደግሞ ሁለት ወር ነው የምትጦሙት በመደዳ ያለ ረፍት ሪያ አንድ ቀን ሶብር ማረግ ያቃተው ሰው 60 ቀን ባለም ማቋረጥ መጦም አለበት ነው መከጫው ይሄ ነው ቁርአን ራሱ በግልጽ የሚያስቀምጠው ማለት ነው እና ሁለት ወር አንድ ቀን እንኳን በመሐከል ብታፈርስ እንደ አዲስ ትጀምራለህ ማለት ነው ከባድ ነው እናንተ እንዳሰባችሁት አይደለም ይሄን ያልቻለ ደግሞ 60 ምስኪን ነው የሚመግበው 60 ሪያል ሳይሆን አንድ ሪያል ምግብ አይገኝም 60 ምስኪን እንግዲህ አንድ ራት ወይ አንድ ምሳ ምን ያህል እንደሚጠይቅ ታቃለ 15 ከ20 ብር ሊሄድ ይችላል እንደዛ አድርጎ ነው እንጂ የሚከፈለው እንዲበቀልድ አይደለም ፈትዋውን ተሚስተነ የተቀበልከው ስለዚህ ያ ምንም አልከፈልከም እንደከፈልከ አይቆጠርም አሁን አንተ ወጣት ነህ እንደድምጽህ ከሆነ ወጣት ከሆን ረመዳን ካለቀ በኋላ አዘጋይተህ ሁለት ወር መደዳውን መጦም ይተበቅብሃል ነው ይሄንን ምናልባት በስራ አይነት በሙቀት አልችልም የምትል ከሆንክ ስንፍና ሳይሆን በተጨባጭ ሞክረው ማትችል ከሆንክ ያኔ ወደ 60 ምስኪን ማብላቱ ትሄዳለህ ለ60 ምስኪን የሚበቃ ምግብ አዘጋጅተህ ያን በሚገባ መመገብ አለብህ እንጂ 60 ሪያል ወሮሮ ከፋራ ከፈልኩኝ ማለት አይቻለም ነው እንግዲህ ያው ዝግጅት ማድረግ አለበት ቀዛውን ለመክፈል እንግዲህ አላህ ነው አላህ ይርዳ እሷም እንደዛው እሷም ሳትቃወም ተስማምታ አስተናግዳ ከሆነ ራሷን ብላት ፍታለች እሷም እንደዛው ይጠብቃታል ማለት ነው አንተ አስገድደህ አታቅማ በላይ የተከላከለች እንቢ ብለህ ከሆነ ያረከው አንተ ነው ወንጀሉ ተጠያቂው እሷ ቀዳዋን ብቻ ታወጣለች ማለት ነው طيب جزاكم الله خيرا ስልክ መስመር ላይ አለ እሱን እንቀበላለን ተውፊቅ وعليكم السلام ورحمه الله وبركاته ايش طلع طيب تفضل برمضان ቁርአንና ወጥን ደስ ነው እስቲ ደጋማው ጥያቄን ድምጽን ከፍ አድርገን አታፈን ፈታ አድርገን እስቲ አልሰማነው በረመዳን ወሮች ብዙዎች ቁርአን በመቅራት ማሳለፍ ይፈልጋሉ ያኔ አንዳንድ ጊዜ ወዱ ተከታለው ማንጋዳ መኪናው እንደዚህ ወዱ የተከፉ ቁርአን መያዝ እንደዚህ እንዴት ይታያል አይዋ አይዋ طيب ያለ ወዱ ቁርአን መቅራት እንዴት ይታያል ነው ጥሩ ሌላ ጥያቄ አለ ተውፊቅ ሌላ طيب እሺ شكرا ጀና ምለው طبعا አንዳንድ ጊዜ ቁርአን መቅራት እንፈልጋለን ስራ ከስራ አንፃር መኪና ውስጥ ልንቆይ እንችላለን እና አንዳንዴ ውዱእ ላይኖርን ይችላል ያለ ውዱእ ቁርአን መቅራት አይቻልም ይባላል ይሄ ነገር እንዴት ነው የሚታየው ያለ ውዱእ ቁርአን መቅራት አይቻልም ማለት የለም ብዙ ጊዜ ሰው እየተምታታባቸው ነው ያለ ውዱእ ቁርአን መቅራት ይቻላል በሁሉም መዛም ማለት ይቻላል ግን መንካት ላይ ነው اختلاف ያለው ማለት ነው አይዋ ቁርአንን ያለ ውዱ መያዝ መንካት ያለ ሽፋን ቀጥታ መንካት ይቻላል ወይ ሚለው ላይ ነው خلاف ያለው እንጂ መቅራቱ ላይ አይደለም ለምሳሌ ሐፊዝ ከሆነ ዝም ብሎ መቅራት ይችላል ወይም ደግሞ ቁርአኑን ኩርሲ ላይ አስቀምጦ ሳይነካው ቀጥታ መቅራት ይችላል ባሁን ጊዜ ደግሞ ጀዋል ውስጥ አለ ጀዋላችንን ይዘን ብንቀራ ምንም ችግር የለም ምክንያቱም እሱ ሻሻ ውስጥ ነው ያለው እጃችን እየነካ ነው አይደለም حرفን ቀጥታ መቅራት ይቻላል ማለት ነው እና አይቻለም የሚሉት መንካት ላይ ነው بعض العلماء اختلاف ያላቸው እንጂ መቅራት ላይ ምንም خلاف የለም ሁሉም መቅራት ይችላል በሚለው ነው መስማሙት ማለት ነው አይዋ ያው መንካትም ቢሆን ውዱእ እና ጀናባ ላይ ያለው ነው ምንጣት አላባሽ ሴቶች ወራባ ላይ ያሉ የወልደም ያለባቸው እንደውም ወንዶችም ቢሆኑ ጀናባ ያያሉ መቅራት አይቻለም የሚለው ከዚህ ጋር ምጣጣባቸው አለ ሰዎች ጀናባና የወራባ ያለባቸው ሴቶች ቁርአን መቅራትም መንካትም ያለባቸው ነው በጅምሁሩ አስተሳሰብ እነሱም ላይ እንዳውም ይቻላል የሚለው ራእዮች አሉ ማለት ነው የውዱእ የሌለው ሰው ግን አይቅራ የሚል የለም ውዱእ የሌለው ሰው መቅራት ይችላል በማንኛውም መልኩ መንካቱን የሚጠሉ አሉ ይቻላልም የሚሉ አሉ ማለት ነው ስለዚህ በመሰረቱ ባሁን ጊዜ በጀዋላችን ውስጥ ስላለ በቀላሉ ምንም ሳይኖር መቅራት ይቻላል ነው ሐፊዝም ከወቅቱም ለመቅራት ይችላል ችግር የለም ጀዛከላሁ ኸይራን ጀዛከላሁ ኸይራን طيب ان شاء الله عبد الرحمن مسمر له الله እሱን እንቀበላለን نعم عبد الرحمن عمر نعم سمعني يسمع تفضل طيب يحكمنا بعلموا يا نبركم ايوه ለክምና አንዳንድ ሰዎች ይመጣሉ ማርፌ አልፋቸው ጾም ያጣፋል ብለው ይጠይቁኛል እኔ እርግጠኛ ባልሆንኩበት ነገር ወይንም ያኔ ይሄን ለማንደነሱ ለማንገር ማርፌ ጾም ያፈርሳል ወይንም ማፈርስ የሚለው ነገር ነው ኢንሻአላህ አይዋ የሁለተኛው ጥያቄ ኢንሻአላህ እንዳላስረዝምባችሁ دمر مرا مساب قوم يتفال دمر مرا يا دمر مرا يعني دم كارته ووسته مرمرا لما ادرك يا طيب خير طيب يا ثوثتኛው የስካር ምርመራ ማለት ነው ከጣት ላይ ትንሽ ደም ትወስደዋ قوم ያፈሳል የስካር يا የስካር طيب طيب يا አራተኛው ኢንሻአላህ በዚሁ ዙሪያ ነው ሁሉ በደም ስር የሚሰጥ መርፌዎች ያጠፋሉ طيب يعني ደም ስር ከኦክሲጅን ጋር ተደባልቆ የሚሰጠው መድኃኒት على ما ነው ለምግብነት የሚያገለግል ነው طيب በደም ስር የሚሰጠው ለምግብነት የሚያገለግል ነው نعم በደም ስር የሚሰጠው መርፌ نعم እንደ ምግብነት የሚያገለግል ነው ወይስ ሌላ ማለት ነው እንደ ምግብነት የሚያገለግለው ይሄኛው የትኛው ኦክሲጂኑ ከደም መሳቡ የምግብ እንደ ምግብነት እንትን ነው እሺ አይዋ طيب ኦክሲጂኑ ሳ ኦክሲጂኑ ላይ ተጨምሮ ኦክሲጂን ጋር ተደባልቆ የሚሰጠው መድኃኒት አለ ፈሳሽ ነው ኦክሲጅን ማሽኑ ሲከፈት ማለት ነው መድኃኒቱ ወደ አንፎል ስለሚቀየር የጾምን ያጠፋል طيب جزاك الله خير የመጨረሻው ኢንሻአላህ አንድ እህታችን ናት ቤተሰቦቼ ዘካተል ፍጥር ከዛሬ አውጥተው ማነው ዘካተል ፍጥር ለቤተሰቦቼ ማውጣት ይችላል ወይ ነው የምትለው يعني ከዚህ እሷ ታወጣለች አይደል ከዚህ በፊት ለራሷ لا አባታቸው ሰለሞተባቸው ነው አይዋ አሁን ሞቷልና እኔ አባቴን ተክቼ የሁሉንም ማውጣት ይችላል እንስላም طيب እሺ ምናልባት ሶላቱ ማይሰገድ ይሆናል طيب እሺ ሁላችሁም አላህ Subhanahu Wa Ta'ala خير جزاكم الله Subhanahu Wa Ta'ala ይክፈልልን አላህ ያፈዝ እሺ طيب ወያክ ኢንሻአላህ عبد الرحمن جزاك الله خير عبد الرحمن እንግዲህ ጤና ባለሙያ ነው የሚለው ብዙ ጊዜ የሚያጋጥመው ነገር ነው ረመዳን ውስጥ ስለ መርፌ ጉዳይም ጠይቀዋል መርፌ ምን አይነት ነው ጾምን ያፈርሳሉ የሚባሉ የማይፈርሱ አዎ እንግዲህ መርፌን በሚመለከት በሁለት ደረጃ ይከፈላል ምናልባት አንተ ባለሙያ ስለሆንክ የተለያየ ዘርፍ ሊኖረውም ይችላል አንተ ተተነትነዋል ማለት ነው እኛ እንግዲህ በሁለት መልክ ነው መርፌን የምናየው መርፌ የምግብ መርፌና ደረቅ መርፌ በሚለው ማለት ነው የምግብ መርፌ ከሆነ በቀጥታ አንድ ሰው መብላት የማይችለውን ሰው እንዳይጎዳ በፈሳሽ መልክ ይሰጡታል ማለት ነው ራብን እንግዲህ ለማቋቋም የሚረዳው ነገር ስለዚህ ምግብ ስለሆነ አላም ጦባይ ወጣውን ባፉ በደም ስር ያ ምግቡ እንዲገባ ተደረገ ማለት ነው ይሄ የምግብነት ለምግብ አገልግሎት ስለሆነ ሰውነትን የሚገነባ ስለሆነ ለመድኃኒትነቱ ሳይሆን በምግብነቱ የተወሰደው መርፌ ያፈርሳል ይሄ የታወቀ ነው ሁሉም ይስማሙበታል ማለት ነው ሌላው ደረቅ መርፌ ለበሽታ ማስታገሻ ብሎ የሚሰጥ መርፌ ይሆናል ማለት ነው ያ ምግብ አይደለም ወደ ሆድም አይደለም ይሄደው ማለት ነው በቀጥታ በደም ስር ሆዶ መድኃኒቱን ያ በሽታውን ነው የሚዋጋው የዛ አይነቱ መርፌ ተረቅ መርፌው አይጎዳም ምክንያቱም በምግብ ደረጃ አይደለምና ማለት ነው በዚህ ማከል ቅድም ያነሳው ነገር አለ እንደ ኦክሲጅን ምናምን የመቀላቀል ሁኔታ እንዳለ ነው ምክንያቱም ባንዲ በኩል የመድኃኒትነት ባህሪ ኑረት በላ በኩል ደግሞ በምግብነት የሚያገለግል ከሆነ እሱ የምግብነት ባህሪ ካለው መጠንቀቅ ይኖርብናል ማለት ነው በመሽት ማድረግ አለብን በቀጥታ የምግብነት ባህሪ የለውም ከተባለ ቀን ቢሰጥ ችግር የለውም የምግብነት ባህሪ ካለው ሙሉ በሙሉም በለምግብ ቢሆን ወይም ደግሞ መድኃኒትነትና ምግብነት የተቀላቀለበትም ቢሆን ይሄ ከሆነ ቀን ባያደርጉ የተሻለ ነው ማለት ነው ይሄ እንግዲህ ያው አስቸኳይ ነገር ካልሆነ የጤንነቱም ያሰጋ ከሆነ በመሰረቱ ለበሽተኛ ተፈቅዷል ቀንም እንዲያፈጥር ታፈጥሮ ያፍጥሮ መታከም ይችላል ግን የዛን ያለ አስቸኳይ አይደለም እስተምሽት በቆይ ምንም አይደለም ካለ ጦሙንም እንዳይፈርስበት የሚፈልግ ሰው ካለ ይሄ ደረቅ መርፌ ስለሆነ ምንም አይጎዳም ብላችሁ ሰጣላችሁ ማለት ነው የምግብነት ባህሪ ታለው ግን በከፊልም ሆነ በሙሉ የምግብነት ባህሪ ያለው ስለሆነ ጦምህ እንዴት ነው ማፍረስ ትፈልጋለህ ወይስ ትታገሳለህ ትሉትና ምርጫውን ተሰጣላችሁ ማለት ነው ደሞ ሰደሳ መቅዳት አዎ ደም መቅዳት የሚባለው ያው እሱ مختلف ነው ያው ሒጃማ ጋራ የባዕድ العلماء ወዋግም ተመጥምጦ የሚወጣው ደም ያፈርሳል ብለዋልና ረሱል በዚህም ያው በተለያዩ መሳሪያዎች ደሙ ከወጣ እንደዛው ነው ብሎ በመቀየስ ማንኛውም ሰው ሁን ብሎ ያወጣው ደም ሊያፈርስ እንደሚችል የሚናገሩት ብዙዎች ናቸው ማለት ነው አንዳንዶቹ ግን የዋገም ደም ተቆዳ ነው የሚወሰደው ቆዳው ትንሽ ጠቅ ይደረግና በቆዳው ውስጥ ያሉ ደሞች ናቸው ተመጥምጠው የሚወጡት ማለት ነው ይሄኛው ግን ከደም ስር ነው የሚወጣው ከደም ስር የሚወጣው ከዛ ጋራ የተለያየ ነው ባህሪውና አይጎዳም የሚሉ ማሉ ለጥንቃቄው ግን መተው ይመረጣል ማለት ነው በለሊት ቢሆን ደም መቅዳቱ አስቸኳይና አስገዳጅ ነገር ከተፈጠረ ሰው አደጋ ላይ ከወደቀ አፍጥረህም ቢሆን ልትረዳው ይገባል ያው ቀዷን ታወጣለ ማለት ነው ግን የማያስቸኩል ከሆነ የደም መቅዳቱን በለሊት ቢደረግ የተሻለ ነው ነው አንዳንዶች እንኳን ይሆናል ቢሉም ጥንቃቄ ስለሚያስፈልግ ማለት ነው طيب አንዳንድ ጊዜ ከደም መቅዳት ጋር ታይዘው የሚነሱ የሱካር ህመምተኞች አንዳንድ ጊዜ ደማቸው ውስጥ ያለውን ሱካር ለማየት ብሎ የሆነ ትንሽ ጂሃዝ አለ በዛ ጂሃዝ ጠቅ ያደርጉና ደም ይወጣል ምናልባት ጠብታ እንኳን የሚደርስ ነገር አይደለም ትንሽ የደም ናት ያ አይጎዳም ቼክ ለማድረግ ብቻ ነው አዎ ያ አይጎዳም ምክንያቱም ያ ዋግምት ያ ፈርሳል የተባለው የተወሰነ ከመያ ስለሚወጣ ያ ነገር በሰውነቱ ላይ ድክመት ያመጣል ሰው ደሙ በተቀነሰ ቁጥር እየደከመ ይሄዳል ተጽዕኖ ያረግበታል ማለት ነው እቻ እንድንቁጣ ተቀምጥለው ምንም ደም ወጣ ተብሎ የሚያመጣው ነገር ስለሌለ እሱ ላይ ጎዳ ይችላል طيب ከዚህ ጋር ታይዞ ምናልባት አንዳንድ ሰዎች ኢንሱሊን የሚጠቀሙ አሉ ይሄ ማለት የምግባቸው ወደ ኢነርጂ እንዲቀየር ወደ ሰውነታቸው እንዲዋሃድ የሚጠቀሙት መርፌ አለ ያ መርፌ ምናልባት ከምግብ ጋርም ግንኙነት ተቀራራቢ ነገር አለው ምናልባት ለምሳሌ ለሊት ላይ ራስቶ ቀን ላይ መወጋት የሚፈልግ ካለ ይሄ ነገር ጾሙን ያበላሽበታል ያ ቀድም ያልኩት እኮ ነው እንግዲህ ተፋሲሎ አንድ ባለሙያ በሚሆንበት ጊዜ ለቂያስ ይሄ ነገር እንግዲህ በዚህ ደረጃ ያለው የምግብ አይነት ባህሪ ያለው ያፈርሳል ተረቀ መድኃኒት ብቻ የሆነው አያፈርስም የሚለውን መደብ ከያዙ በኋላ ወይ ይሄን መቀየስና እንትን ማለት ማነጻጸር ያለባቸው ባለሙያዎቹ ናቸው ማለት ነው እና ይሄ ነገር በምግብነት ነው በአመዛኝ የሚያገለግለው ወደ ምግብነት ያለው ሚና የተሻለ ነው የሚባል ከሆነ ሰውነቱን የሚገነባ እስከሆነ ድረስ ያ ሊያፈርስ ይችላል ማለት ነው የደረቅ ነው በሽታን ማስታገስ ነው እንጂ ከምግብነት ጋር ምንም ግንኙነት የለም የተባለው ይቻላል طيب جزاكم الله خيرا طبعا ቀራችን አንድ ደቂቃ ናት ምናልባት ያልነበትም ቀን የጁምዓ ቀን ነው ረመዳን ውስጥ ያለ ነው እስቲ በዚህ ቀን ወይ ደግሞ እንዲሁ የረመዳንን ጊዜያቶች መጠቀም ላይ በተወሰነ መልኩ አንድ ደቂቃ አዎ እንግዲህ ይቺ ቀን በአዘቦቱም ቀን በጣም ይቺ ሰዓት ውድ ሰዓት ናት ብዙ ጊዜ በተለምዶኛ ትኩረት አንሰጣትም እንጂ አኺር الساعات يوم الجمعه ልዩ ናት በሌላም ቀን ባዘቦቱ ቀን ማለት ነው እና በታአሱር በኋላ ፀሐይ ልትጠልቅ አካባቢ ላይ ባለው ሰዓት ላይ አንድ ሰው ኮስተር ብሎ በዚክር ላይ ካሳለፈ ትልቅ ደረጃ የሚገኝባት ናት ማለት ነው በማንኛውም ጊዜ ረመዳን ላይ ሲሆን ደግሞ የበለጠ ጥፍ ድርብ ይሆናል ማለት ነው ስለዚህ አሁን مسجد مهديان يا قرآناتين يقران يتوسنا مغرب درس ذا قويتا بنارق وسواس እንዳያጋጥመን ይችን ወርቃማ ሰዓት ልናገኝ እንችላለን ማለት ነው ዱዓችን مستجاب የሚሆነበት በጣም ያለምንም ጥርጥር በዛ አኺራ ሰዓት ላይ ዱዓ ያደረገ ሰው ተቀባይነት አለው ተብሏልና በረመዳን ሲሆን ደግሞ የበለጠ ስለሚሆን ለዚች የሰዓት ትኩረት ብንሰጥና ብንጠቀምባት በጣም መልካም ይሆናል ባይ ነኝ طيب احسن الله اليكم جزاكم الله خيرا በጣም እናመሰግናለን ከበተመልካቾቻችን ስም ለነበረን ቆይታ ሰዓታችን ተገባደዋል ኢንሻአላህ በሌላ ፕሮግራም እስከምንገናኝ جزاكم الله خيرا الحمد لله ክብራትና ክብራን የተከበራችሁና የተወደዳችሁ ፕሮግራማችን ታዳሚዎች የተከታተላችሁ ያላችሁት የረመዳን የፈትዋ ፕሮግራማችን ነበር የዛሬው ፕሮግራማችን ይሄን መስል ነበር ዛሬ ጁምዓ ነው የረመዳን ወር የተባረከ የረመዳን ወር ውስጥ ያለነው በተቻለን መጠን በዱዓ ራሳችንን እንዲሁ ደግሞ የሙስሊም ኡማውንም እንዳንረሳ እንዲሁ ለቤተሰቦቻችንም دعاء نادرج عنده للنبي صلى الله عليه وسلم لا صلوات النابزة الله سبحانه وتعالى سمته كم يتكلم سوتش درجن إن شاء الله بتمساسي ساعات الله سبحانه وتعالى أدمي أشنوس قويتها كادر رجلن من الجنان يهونال بيتوبيا ساعات كتاتر كأسر ساعات كأسران دساعات إن شاء الله وإلى لقاء آخر هذا والله أعلم وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته. بالهداية وبالمودة تطفني